ወደሚሄዱበት መንደር በተቃረቡ ጊዜ ኢየሱስ አልፎ የሚሄድ መሰለ። እነርሱ ግን ምሽት እየተቃረበ ቀኑም እየተገባደደ ስለሆነ ከኛ ጋር እደር ብለው አጥብቀው ለመኑት። ስለዚህ ከእነርሱ ጋር ለማደር ገባ። አብሯቸውን በማዕድ በተቀመጠ ጊዜ እንጀራውን አንስቶ ባረከ፣ ቆርሶም ሰጣቸው። በዚህ ጊዜ ዓይናቸው ተከፈተ፣ አወቁትም፣ እርሱም ከእነርሱ ተሰወረ። እነርሱም በመንገድ ሳለን እያነጋገረን ቅዱሳት መጻሕፍትንም ገልጦ ሲያስረዳን ልባችን እንደ እሳት ይቃጠልብን አልነበረምን? ተባባሉ። በዚያኑም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ና ከእነርሱ ጋር የነበሩትም በዚያ በአንድነት ተሰብስበው አገኟቸው። እነርሱም ጌታ በርግጥ ተነስቷል፣ ለስምዖንም ታይቷል ይባባሉ ነበር። ሁለቱ ደቀ መዛሙርትም በመንገድ ላይ የሆነውንና ኢየሱስ እንጀራውን በቆረሰ ጊዜ እንዴት እንዳወቁት ተረኩላቸው። ይህን እየተነጋገሩ ሳሉ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። እነርሱ ግን ደንግጠው በፍርሃት ተዋጡ፣ መንፈስም ያዩ መሰላቸው። እርሱም እንዲህ አላቸው፣ ለምን ትጨነቃላችሁ? ለምንስ ጥርጣሬ በልባችሁ ይገባል? እጆቼንና እግሮቼን ተመልከቱ፣ እኔው ራሴ ነኝ። ደግሞ ምንኩኝና እዩ፣ በእኔ እንደምታዩት መንፈስ ሥጋና አጥንት የለውምና። ይህንም ብሎ እጆቹንና እግሮቹን አሳያቸው። እነርሱም ከመደሰትና ከመገረም የተነሳ ገና ሳያምኑ፣ በዚያ ቦታ አንዳች የሚበላ ነገር አላችሁን አላቸው። እነርሱም ከተጠበሰ ዓሣ አንድ ቁራሽ ሰጡት፣ እርሱም ተቀብሎ በፊታቸው በላ። እርሱም ከእናንተ ጋር በነበርሁበት ጊዜ በሙሴ ሕግ በነቢያትና በመዝሙር መጻሕፍት ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ የነገርኋችሁ ቃሌ ይህ ነው አላቸው። በዚህ ጊዜ ቅዱሳት መጻሕፍትን እንዲያስተውሉ አእምሯቸውን ከፈተላቸው፣ እንዲህም አላቸው፣ እንዲህ ተብሎ ተጽፏል፣ ክርስቶስ መከራን ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ ከኢየሩሳሌም ጀምሮ ለሕዝቦች ሁሉ ንስሐና የኃጢአት ስርየት በስሙ ይሰበካል። እናንተም ለዚህ ምስክሮች ናችሁ። እኔም አባቴ የሰጠውን ተስፋ እልክላችኋለሁ። እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ከዚህ በኋላ እስከ ቢታንያ ይዟቸው ወጣ። እጆቹንም አንስቶ ባረካቸው። እየባረካቸውም ሳለ ከእነርሱ ተለይቶ ወደ ሰማይ አረገ። እነርሱም ሰገዱለት፣ በታላቅ ደስታም ወደ ኢየሩሳሌም ተመለሱ። እግዚአብሔርንም እያመሰገኑ ዘወትር በቤተ መቅደስ ነበሩ።